ابي بالو كونا اني ما انتم زي اقرا النبرن رقطني عني لج نبرك وانتم بتام بتام حصان بتول انتو لكم ياكو انت ستملكتو يا جبس طور غسغسو وداش دورا كاوي بلو تقربو نبرو نو يبالو بتام غسغسو يا سوريا طور دغمو غسغسو كينيريت وين غليلا بحر درسو نبر نو يبالو اذا قومو كن ወደፊት መክፋት ሳይፈልጉ ቀሩ በኋላም ያው መልሶ ማጥቃት ሊሸነፉ ቻሉ አንዳንድ ጊዜ ምንድነው የሚባለው እግዚአብሔር የፈቀደው ነገር ነው እንደዚህ ደረጃ ላይ ጣላቸው የሚባል አባባል እንዴት ነው የምታየው አንተ በተለይ ታምር ነው ታምር ነው የሚሉም አሉ ሱሪያዎች ለምሳሌ ገሊል ታክቶን ወደ የሚባለው እስከ ነሃሪያ አካባቢ ሁሉ ደርሰው እንደነበር ነው የተረጋገጠው ግን ወደዚያ መጥተው ግን ገብተው ይያለ ምንም ያቆማቸው ኃይል ስላልነበረ ከዚያ ላይ ያሉት ምንድነው እንዴ ምንድነው ነገሩ የሚያቆመን ነገር የለም ወታደር የለም ምን የለም መንገዱን ክፍት አድርገው ሰጠውናል ይሄ ከሆነ ደግሞ ምን አልባት እስራኤሎች ተንኮለኞች ናቸው ወደ መሐላስ ገብተው ቆርጠው ከዚያ በኋላ ሊጨፈጭፉን ነው ብለው እንደገና ዙረው መፈርጠት ጀመሩ አሉ አዚላ በልባቸውስ ድንጋጤ ፈጠረባቸው ከዚያ ላይ የነበረው ከዚያ በኋላ የነበረው ግን በጣም በታምር ማለት ይቻላል ከጦለት ቤቱ በመውጣት ሰው መጣፉን ጥሎ እንደገና መሳሪያውን ይዞ ያው አው ደግመን ደጋግመን የምንናገረው ነገር አለ ዮም ኪፑር ወፍ እንኳን ዝር ማይልበት ቀን ነው ሃይማኖተኛ ያልሆኑት እንኳን ከቤታቸው ማይወጡበት ቀን ነው የዜና ማሰራጫዎች አገልግሎት የማይሰጡበት ቀን ነው ያው ተመልካቾቻችን ራሳችሁ ተመልክታችሁታል በአመት አንድ ጊዜ እኛ ጣቢያችን ፕሮግራም ያስተላልፍበት ቀን ዮም ኪፑር 25 ሰዓታት ብቻ ነው ይሄንን በመጠቀም ነበር ግብጽና ሶሪያ ጥቃት ለማድረስ ሞክሮ የነበረው ግን ከሽፎባቸዋል በተከክል እንግዲህ ሰው ከዚያ ከነበረበት ከጾምና ከጦለት መጽሐፉን ያዘውን መጽሐፍ ወደ ጎን በመተው እዚያ በኋላ ወደ ውጊያ በባዶ ሆዱ ገብቶ የግብጽንና የሱሪያን ያረብን ጦር ሊያስቆመው ይችላል በመጀመሪያ የእስራኤል መከላከያ ሰራዊት የነበረው ኃይል የመደናገጥም የመደናገርም ሁኔታም ስለነበር ከፍተኛ ጉዳት ደርሶበታል ከዚያ በኋላ ግን ተነስቶ እንደገና ይሄንን ተቀናይቶ የመጣውን ያረብን ጦር በአጠቃላይ የግብጽንም የሱሪያ ሊባኖስ ሌሎችንም በአጠቃላይ የመጣውን ያን የመመከት ስራና እንደገና የማጥቃት ስራ የመስራቱ ሁኔታ በጣም በጣም የሚያስደንቅ ነው።